ስራችን የሚሰረት ለሰላም ፍቺ ባህላዊ ምግብ ነው አብራን እንደሰራ ሰላም እንደናችሁ ደህና ናችሁ እግዚአብሔር ይመስገን ደህና ነኝ ዛሬ በአዲስ ቪዲዮ መጥቻለሁ ምንድነው የሰበሰብሱ እንዳትሉ ማለት ነገር ሰብስቤያለሁ እኔም አላቀውም ነው እኔም አላቀውም እንግዲህ የሸዋ ልዩ ቦታው ሰላሌ የሚባል ሀገር ጥጥብሳ ነው የሚባለው ነው እንጂ ጥጥብሳ አስተዋቂ ነው እንጂ ትብለሽ ትጀምራለሽ አንድ የቤተሰብ አባላችን የሀገሯን ባህል ልታስተምረኝ ነው ሰላሌ ነው ያለችው ሰላሌ ነው ሀገሯ ግን እኛ ጋር ናት አሁን የኛ ቤተሰብ አባል ነች የባህል ምግብ ለሰርግ ምናምን ይቀርብ ነው ብላኝ ይሄ ካልተሰራ ምን ሰርግ አለ ይሄ ነገር መግባት አለበት ብላኝ ነው እኛ ቤት ሰርግ የለም በእኛ ባህል እና እስቲ ንገሪ ያው ጨጨብሳ ታውቂ ተብለሻል ስምሽን ንገሪ ታውቂያቸው የኔን ቤተሰቦች ታውቂያቸው አትፈሪ ስሜ ፋኒ ለም ይባላል አረ ተይ አትሽኮርመሚ ተይ የካሜራ ውስጥ አልገባ ብላ ነው እሺ ፋኔ ለማባላለው ብላለች እስኪ ንገሪኝ ምን ላርግ ቀደም ተከተሉ ንገሪ ከዘ ዱቄት ነው ዱቄቱ ጥቁጤት ነው ይሄን እንዳለ ሙሉ ልጨምረው ዛሬ በቃ ካስተማሪ ጋር ነሽ አዎ ቲቸር ጉድሽ ነው ቲቸር ፋኔ ነው ከዛ ጨው ልጨምር ጨው ትንሽ ሳይበዛ በዚች ማንኪያ አንድ ላክ አዎ እንደዚህ እሺ እንጨምር ከዛ ስኳር ስኳር ስንት ማንኪያ ላርግ በዚህ ስኳር ይብዛ ጨው ይብዛ ትንሽ ስኳር ግን በዚህ በዛ ይበል አዎ እሺ በቃ ሽበይኝ አትልሽም በቃሽ ጨምሮ አትይኝ ሙሉንም ይብቃ ይብቃ አንዴ አቺ በራስሽ ነው አንዴ አይ ይበቃ እንዴ ምን ላይ አንደርኩት እሺ አንደርኩትና ይሄው ከዛ ላደባልቀው አዎ ይሄ ምን ሲሆን ነው የሚበላው ፋኒ ምን ማለት ለምን ፕሮግራም ነው ለፕሮግራም ነው ሁሌ የሚበላል ይሄ ያው በብዛት ሰርክ ላይ ነው የሚበላው ድግስ ምናምን ሲኖር ድግስ አሁን ምን ላድርገው ዋ ታጠብና ልምጣ እንጠብቅሻለን አይዞሽ የት ሄዳለሁ አይዞሽ አንቺ እንጂ አንቺ ነሽ አይዞሽ እና ይሄን ነው የምትወጁ ምግብ የናፈቃት ነው መሰለኝ እሺ አድርግ ምላክ አይ በትንሹ እንደዚህ በእጄ ብዙ መሳይረጥ ማበስበስ ነው በቃ ትንሽ ጨምር አንቱና ትጅጌ አንቱነኝ የሚባለው እግዚአብሔር ያክብርሽ ላርገው አሁን ለቼ ነው ወይስ ለማማሰ ወይ ትንሽ ይቀር ጨምሪ ትንሽ ውሃ እንዳይበዛ ብዬ ነው አይበዛም እሺ አሁን በእጁ በቃ እንትን ላደባልቀው ስማሙን ደንፈስ ቅዱስ አለና ይሄ ጤፍ እንደማብካት ነው እንትን ነው እንደ ጨጨብሳ ነው ስሙ ምንድን ነው ግን ፋኒ ይሄው ጨጨብሳ ነው ግን ቂጣ ሌላ በስም ነው የሚጠራው ቂጣ መርቃኛ ቂጣ መርቃ የሚባለው ሌላው እኛ ጨጨብሳ የምንለው ነው ይሄ ደግሞ አሁን በእናንተ እንትን ዋናው ጨጨብሳ ነው ጨጨብሳ ይሄ ነው እነሱ ጋር ዋናው ጨጨብሳ ይሄ ነው እኛ ደግሞ ጨጨብሳ የምንለው ቂጣ መርቃ ነው የምንቆራረጠውን ቂጣ መርቃ መርቃ ምን ማለት ነው ደስ ሲል እና በምንድን ነው የሚቀርበው ያልሽ ነበር በ ያው የራስህ ቀን ነበር አይገኝ የለንም ዛሬ ስለሌለ ታመጭልናል ሻለ አዎ ሲሄድም እ ልጨምር ሆኖ ሆኖ አዎ ምን ይሁዴ ፋኒ አላማረችሽማ አያዚ አይ እኔ ፈራሁኝ ውሃ እንዳላበዛበት ብዬ ነው አዎ እያስተነቀቀች ነበር በደንብ በደረቁ ነው እያለች በለው ቂቤው ራሱ ያስፈራላል አዎ ወደ ኦሮሚያ ክልል ግን በጣም ቂቤ ይጠቀማሉ ለዚህ ወዛቸው ምር የሚሉ እሱ ነው ሚስጥሩ ሚስጥሩ ይሄ ነው መልሴን ለምን
ያው እንደዚህ ይቀብ ነው አይደል? እንደዚህ አሪፍ ነበር አደረሰ።
ባህላዊ ነገር አድርገን በዘመናዊ አናረገው። ጣባም ቢሆን እናረግበታለን። ለዛሬ በጣባን እንጠቀማለን። ቀጣይ ስቴጂ ግን አሁን እስከዛሬ ምንም አላመጣችሁም። ይሄ አሁን ቅቤ ቀዝቀዝ ሲል ያዛል ራሱ? አዎ ራሱ እንትን ይሄ ከመሽ ሲጫው ምኑ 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 ከመሽና ጥሩ ነው መጥፎ ነው ልክ ነው ወይ ምን ዛሬ እንግልሳሽ? አይ እሷ ነች ምታቀው ያላ ባለቤቱ ብለሽ ምናገር ብትቀምሽም እኮ ምን ታቀው ሁሉ ልክ ነው እንደ ራሳችሁ ባህል ሆነ አሪፍ ነው። አሁንማ እኛም ተጋሪ ነን። የራሳችሁ ባህል ምንድን ነው? እንደ ባህላችን ነው። አይ እንደሷ እንዳሳየችኝ ነው። አሁንማ ሄደን በእኛ ምግባችን ሆነ። ዛሬ ይኸው እኔን አላቀምስም ብላለች። አረ ለስማማ በዛሽ ያምር ብና ቅቤ ጨምር ፋኒ ይበቃል። በጣም ነው ደስ የምትለው አንቺ። እንትን ይመስላል ቡላ ነገር መሰለ። አሁን ደግሞ ፍርፍር አባባሉ ይህን ኩሮ ቡላ ኩሮ ቅቤ በቃ ይበቃል። አሁን እቃችን ላይ መገለጫችን ላይ አድርገን እናየዋለን። ደግሞ ከሽ ከሽ ሲል ምናምን በስማ እንደዚህ አምራ ተውባ ነው የምትቀርበው። ስትቀዘቅዝ ግን ነው የምትበላው ወይንስ ይያያዛል? እስቲ ምርጌ አንቺ መቼም ከመቅመስ አታልፊም። ነይ ፋኒ፣ እቺ ኮሰረት ናት። ይደረጋል ብላን ነው አይደል? አዎ ብላን ነው። የት እንዴት እንደሚያምር በጣም ነው የሚያምረው። ጣዕሙ ራሱ እግዚአብሔርን በጣም ነው የሚጣፍጠው። ቆንጆ ነው። በለጋ በለጋ ቅቤ ነው ሁል ጊዜ የሚደረገው አይደል? ሳይበሰል ይበሳል። ቅቤ አይሆነውም። ሰርታችሁ ሞክሩት። እኛ በጣም ወደነዋል። በተረፈ ስለተከታተላችሁ እናመሰግናለን። አዲሱንም የባህላችንን ምግብ አሰራር ስላሳየሽን ፋኔ በጣም እናመሰግንሻለን። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ቆዩን። ቻ